ውዳሴ ሃለ እግዝእትነ ማርያም እንግዲህ ወላዲተ አምላክ ዘይትነበብ በዕለተ ሰሩስ ውዳሴ ሃለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ። በዚህም ቀን የነግዚያቱን አድርሶ በመካነ ግብሩ ተቀምጦ ሳለ መቤታችን እልፍ ኃይላፈት መላእክትን ጻድቃን የብሉይን ጻድቃን አዲስን አስከትላ የብርሃን ጫማ ተጫንታ የብርሃን ተጎናጽፋ የብርሃን መነሳንስ አስይዛ የብርሃን ዘውድ ደብተር የብርሃን ድባብ አዘርግታ መጣች። ስትደርስ የብርሃን ዘፋን ተዘረጋ። በዛ ላይ ተቀመጠች። ክርክር ቆመዋልና ባርክን ያለ ተበረከተ ወልዴ ዋቡ መንፈስ ቅዱስ ይድር በላይልክ ያለችው ተባርኮ ይህን ያመሰግናታል። በሶስተኛው ቀን የምትመሰገነ ምስጋና ይህን በሶስተኛነቱ ለሰነ ፍጥረት ለን ምስጋና ሁለተኛ ይሆናል። አንድ ምስጋና እንቅሎ ወድ ጀምረዋልና ብሎ ለምስጋና ሶስተኛ ይሆናል። ውዳሴ ዘሰሉስ ውዳሴ በሰሉስ ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል ቃለ ጸሐፊ ነው። እርሱ ግን አክሊለ ምክር ነው አክሊለ ምክህነ ብሎ ይጀምራል። በዚህም ቀን ከነገስታት ዳዊትን ከመሳፍንት ኢያሱን ከደናግል ኤልያስን አስከትላ መጣለች። እያየ ያመሰግናታ አክሊለ ምክህነ ምክ የዛሬው አክሊል የኋላው ወቀዳሚተ መድኃኒትነ ቀዳሚት የዛሬው የመድኃኒት የኋላው ወመሰረተ ንጽህነ ንጽ የዛሬው መሰረት የኋላው ሆነ በማርያም ድንግል በድንግል ማርያም ተደረገልን። አንድም አክሊለ ምክህነ ዳዊት ምንም ስርወ መንግስት ብትባል የዘውዳችን መመኪያ ወቀዳሚተ መድኃኒትነ እያሱ ምንም መድኃኒት ብትባል የድህነታችን መጀመሪያ ወመሰረተ ንጽህነ ኤልያስ ንጹህ ድንግል ብትባል የንጽህናችን መጀመሪያ ሆነ በማርያም ድንግል ይህ ሁሉ በእናንተ አልተደረገም፣ በድንግል ማርያም ግን ተደረገልን። አንድም አክሊለ ምክህነ አክሊል ያለው ጌታ ነው። አክሊሎም ለመላእክት ይለዋልና ወቀዳሚተ መድኃኒትነ መድኃኒትም ያለው ጌታ ነው። ጥንተ ህይወቶም ይለዋልና ወመሰረተ ንጽህነ መሰረትም ያለው ጌታ ነው። መሰረተ ዓለም ይለዋልና ሆነ በማርያም ድንግል ልንተወለደት ለነዘ እግዚአብሔር ቃለ ዘኮነ ሰባ በንተ መድኃኒትነ ይኸውም እኛ ለማዳን ከወደ ዓለም ወደዚህ ዓለም መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ እርሱ ቃል እግዚአብሔር ኢየሱስ ክርስቶስን ወለደችልን። በትላንትና ጉባኤው ስምዋን አላነሳውም ነበር፣ በዛሬው ጉባኤ ስምዋን አላነሳው ስለምን ነው ቢሉ በሰው ልማድ አሁን ሰው እንግዳ የሆነ እንደሆነ እለቱን ስሙን እያነሳሱ አጨዋውቱትም የዋለ ያደረ እንደሆነ ስሙን እያነሳሱ ያጨዋውቱታልና በሰው ልማድ ማርያም በሰው ልማድ ማርያም ማለት መርድ ለመንግስተ ሰማያት ማለት ነው። እሷ ገብታ እኛን ታስገባናለችና አንድም ማብሄል ማደር መለኮት ሪብሄል ርግቤ ቤላ ያብሄል ያንቃዱ አቤኪ ኩሎ ፍጥረት መብሄል መሳሎ መስጋድ ማለት ነው። አንድም ማርያም ማለት ጸጋ ሀብት ማለት ነው። ለጊዜው ለእናት ለአባቷ ዘር ካለቀ ደም ከደረቀ ጉድጓድ ከተራሰ በኋላ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን እስከ ዕለተ ምጽአት ድረስ ለሚነሱ ምእመናን ሁሉ ጸጋ ሀብት ሆና ትሰጣለችና ውህብት እግዚአብሔር ሀብተ እግዚአብሔር ጸጋ እግዚአብሔር እንዲል። አንድም ማርያም ማለት ተላኪት ማይከል እግዚአብሔር በሰም ማለት ነው። እግዚአብሔርን በንጽህናዋ በቅድስናዋ ሰውን በቃል ኪዳኗ ታገለግላለችና አንድም ማርያም ማለት አራቂት ማይከል እግዚአብሔር በሰም ማለት ነው። እግዚአብሔርና ሰውን መላእክትን ሰማይና ምድርን አስታርቃለችና አንድም ማርያም ማለት እግዝእተ ሰማይ አንድ ማርያም ማለት እግዝእተ መላእክት በሰብ እግዝእተ ሰማይ ወምድር እግዝእተ ባሕር ወአፍላክ እግዝእተ ቀላያት እግዝእተ ባሕር ወአፍላክ እግዝእተ ቀላያት ማለት ነው። አዎ የመላእክት የሰው የሰማይ የምድር የፍጥረት ሁሉ የባሕር የአፍላክ የቀላያት የፍጥረት ሁሉ እመቤት ማለት ነው። አንድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች። ፍጻሜ ግን ድንግልና ከንጽህና ድንግልና ከእናትነት ጋር አንድ አርጋ አስማምታ ሆና ተገኝታለችና ዘበዕብራይስጢ ማርያም ይላታል። አንድም ዘበዕብራይስጢ ማርያም ይላታል። አንድም ማርያም ማለት ተፈሲ ወለተ እስራኤል ታሴ ወለተ ይሁዳ ማለት ነው። አንድም ማርያም ማለት ሰረገላ ፀሐይ ማለት ነው። እምድህረ ኮነ ሰባ ጥዩቅ አምላክ ፍጹም ውእቱ በጎላ በተረዳ ነገር አምላክ ሰው ቢሆን ፍጹም አምላክ ነው። ወበእንተ ዝወለደት ወንዘ ድንግል ይእቲ ስለዚህ ድንግል ከድንግልናዋ ሳትለወጥ ወለደችው። መንክር ኃይለ ወሊዶታ ዘይት ነገር ኦዘ መንክር ሲል ኦዘ መንክር ሲል በስመ ኢሳይያስ ሰሜው መንክር እግዚአብሔር በላይለ ቅዱሳኑ እንዲል ኃይለ ወሊዶታ መንክር ሲል መንክር ወለ እግዚአብሔርን የወለደች የድንግል መንክር የድንግል የማይጸናዋ ኃይል የማይነገር ድንቅ ነው። አይንድም ኃይለ ወሊዶታ እያል ይላል።
ሃያል ወልደ እግዚአብሔርን የወለደች የድንግል የማይጸነው ኃይል ኦይ ማይ ነገር ድንቅ ነው የሚነገር ድንቅ ድንቅ ነገር አለ ነሳራይ ነርብቃ አንድም ስተተልብስ ደፍቀጣቦት ጠፈረ ቤት እንደ ለኃይል ወልዶታ ሃያል ሲል ነው ሃያል ወልደ እግዚአብሔርን የወለደች የድንግል የማይጸነው ኃይል የማይ ነገር ድንቅ ነው ሳሪ ለና ቅድስ ለይት በድንግልና እንዲካለው ልጅሽ ክብሩን ጸጋውን እንዳይነሳል ለምኝልን አይምሮን ጥበቡን ወልቦናችን ሳይብን አሳድርብን እስመ በፈቃዱ የሳሊ ለነ ቅድስ የልቆ አይደለም ያሉ እንደሆነ በሱ ፈቃድ ወስምረታቡ አባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስም ፈቃድ መጻዋዳነ ወዳለም ወደዚህ ዓለም መጥቶ አዳነ የልቆን ያሉ እንደሆነ በሱ ፈቃድ ወስምረታቡ በአባቱ ፈቃድ በመንፈስ ቅዱስም ፈቃድ መጻዋዳነ ወዳለም ወደዚህ ዓለም መጥቶ አዳነን እኮ አድኖና ልኮ በሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ አለ አብ መንፈስ ቅዱስ አብ መንፈስ ቅዱስ አዳም እንደ ዲያብሎስ ይክደናልና አይፈጠር አለ አንዳቸው ወልድም ይፈጠር እኔ ዋሰዋለሁና ይፈጠር አለ ተፈጠረ ካደ በዋስጠፍ ለሞት ደረሰ የሚሉ መናፍቃን ነበርና በሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ አለ እነዛ ስምን ያለውን ይዞ ተነስተዋል አቢሉ ሰማይ ኩን ዘይዝዞ እግዚ ለእግዚ ወይ ብሎ ህልብ ሰባታ ናቅጽ ወይ ረዳፍ የሁ ለመላክ ሞት ያለውን እርገተ ኢሳያስን ተነስተዋል በሱ ፈቃድ መቦ ዘይቤ ታቢዮ ውግዘ ለይኩን ብሎ እነሱንም በአንቀጸ ገዘት ያነሳቸዋል አብዩ እቱ ስዋተ ድንግልና ኪዎ ማርያም ድንግል ፍጽምት ረከብኪ ሞገስ ፍጽምት ድንግል ፍጽምት ለጊዜው መልክ ከደም ግብዛት አስተባብራ ዘት ተገኝታለችና ፍጽምት ላታል ፍጻሜው ግን እናትነት ከድንግልና ድንግልና ከእናትነት ጋር አስተባብራ ዘት ተገኝታለችና ፍጽምት ላታል ፍጽምት ቅድስት ድንግል ማርያም ወይ የድንግልናሽ ክብር ፍጹም ገናና ነው ረከብኪ ሞገስ እግዚአብሔር መስከ ይሁን እግዚአብሔር ካንቺ ጋር አንድ አካል አንድ ባህሪ ቢሆን ነው አንድም እግዚአብሔር ካንቺ ጋር ካንድ አካል አንድ ባህሪ ቢሆን የእናትነት ክብር ባለማለነትን አግኝተሻልና ፍጹም የድንግልናሽ ክብር ፍጹም ገናና ነው አንቲ ወቱ ሰዋሰው ዘርያ ያዕቆብ ምድር ዘይበጽ እስከ ሰማይ ወመላእክት እግዚአብሔር ያድርጉ ወይ ወረዱ ስቴታ መጽሐፍ ምስጢር ቢጠነቅቅ እንጂ አንድና ብዙ ርቁና ቅርብ ስቴታ ወንድ ገብር ተገብሮ አይጠነቅቅም ዘይበጽ ብሎ ስቴታ ለዝርቆ ስርቆ ያርቀዋል ሲቀርቦ ያቀርበዋል ያዕቆብ በፍኖተ ልብዛ ያያት የወርቅ መሰላት አንቺ ነሻ ተታይስ እንደብሎ ብሉ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ሀገር ወደ ሶርያ ወርዶ ሲሄድ በፍኖተ ልብዛ ጊዜ መሸበት ከእንግዲህ ወዲም ጠላቶችን ቢከተሉኝ እንስሳት አራዊትም ቢነሱብኝ አጠፉኛል ብሎ ዱር ጥሶ ድንጋይ ተንተርሶ ተኛ በተኛ ድንጋይ ላይ የወርቅ መሰላት ተተክላ በዛች ላይ መላእክት ሲወጡባት ሲወርዱባት አየ ከመኝቷ ተነስቶ ዚያ የታነጽ ቤተ እግዚአብሔር ብሎ ዘይት አፈሰሰበት ለጊዜው ምሳሌ ለጊዜው መስዋዕት ይሆነኛል ብለው ነው ፍጻሜው ግን ምሳሌ ነው ሰዋሰው የመቤታችን ወርቅ መሆኑ ንጽህና ቅድስና እምን የነቢያት ወድንግል አምሳሎ ትንቢት ዘነቢያት እንድል ነቢያትም ለትንቢት መሰረቶቿ ናቸውና በዛይ ላይ ተተክለ መላእክት ወጡባት ሲወርድባት ማየቱ መላእክት እስከ 8 ማረግ እሷን ምክንያት አድርገው እኛን እስከ 8 ማረግ የሚመሩ ሆነዋልና እስከዚህ ተመራ በየደ መላእክት እንደልከን እርከን አላት የማይጸና በሳዴ መላእክት ላይ ተተክለ መላእክት ወጡባት ሲወርድባት ማየቱ ስራቤል ኪሩቤል 9 ከ5 ቀን ማይጸናን ዓለም አርገው ቅዱስ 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 እጹብ እጹብ ይያሉ ሲያመሰግኑ የመሰማታቸው በሳሌ ቢያ አርጉ አንጋድ ድንግል ታደን ንርሳ መንገለ ከርሳ እንዲል ሳሊ ለነቅድ እኔ በድንግልና እንዲ ካለው ልጅሽ ክብሩን ጸጋውን እንዳይነሳ ለምኝልን አይምሮን ጥበቡን ወልቦናችን ሳይብን አሳድርብን አንቲ ውእቱ እጽ ዘርእየ ሙሴ በነደሳት ወይትውይ ሙሴ በገዳም በነደሳት ተገባ ከነደሳት ጋር ተዋሂደ ጫፎቿን ሳትቃጠለ ያያት እጽ አንቺ ነሽ ዘውእቱ ወልደ እግዚአብሔር ይኸውም ሳይፈታው አይሄድም ነደሳት ያለ ወልደ እግዚአብሔር ነው መጻዋ አደረ ውስተ ከርስ ወደ ዓለም ወደዚህ ዓለም መጥቶ በማይጸንሽ አደረ ወእሳተ መለኮቱ እያ እንደ ዘካርያስ ባትጠራጠሪ እንደ ኒቆዲሞስ ባትከራከሪ እሳተ መለኮቱ አላቃጠለሽምና እጽ የተባልሽ አንቺ ነሽ ነደ እሳትም የተባለ ልጅሽ ነው አመልባልም የተባልሽ አንቺ ነሽ ነበልባልም የተባለ ልጅሽ ነው አተታይስ እንደምንበሉ ሙሴ በደብረናበው በጎቹን አስተማርቶ ሲጠብቅ ወደ ደብረ ሲና አሻግሮ ቢመለከት እሳት አመልባል ከነበልባል ነበልባል ከአመልማል ሲዋድ አየው ቀርበ ይጠይቅ ወላል ቀርቦ ሊረዳው ወደደ በጎቹን በፈረሰ ግንብም በዱርም ትቷቸው ቢሉ ዘለሳ መጥቶባቸው ትቷቸው ሄደ ቀርቦም አመልማሉ ነበልባሉን ሳያጠፋው ነበልባሉ አመልማሉን ሳያቃጥሎ አገኘ ይኸው ምሳሌ ነው አመልማል የእስራኤል ነበልባል የመከራቸው ምሳሌ አመልማሉ ነበልባሉን ሳያጠፋ ማየቱ እስራኤል ግብር ገብተው መከራውን ያለማረቃቸው ምሳሌ ነበልባሉ አመልማሉን ሳያቃጥሎ ማየቱ እስራኤልን
መከራው ፈጽሞ ያለማጥፋቱ ምሳሌ ፈጽሞ መካጣፋቸው ከሴት ካሽከር በቀስ 60000 አጋር ናቸው ይሄናል በተገኙ ነበረን አንድም አንድ ይሄናል በተገኙ ነበረን አንድም ሐመልማል የመቤታችን ነበልባል ጌታ ምሳሌ ሐመልማሉ ነበልባሉን ሳይጣፋ ማየቱ መቤታችን ድንግልን አምላክነቱ ሳትደውጥ የመወለደው ምሳሌ ነበልባሉ ማመልማሉን ሳይቃጥል ማለት ማየቱ ጌታም ሰው በሆነስ ገበለበሰ ጊዜ ድንግልናዋን ሳይለውጥ ተጸንሶ የመወለዱ ምሳሌ መጻፉ ግን እንዲያርጉ የተስቤትና የመለኮት አድርጎ ተናግሮታል። ሳሊ ለነቅድ እኔት በድንግልና እንዲካለው ልጅሽ ክብሩን ጸጋውን እንዳይነሳል ለመኝልን አይምሮን ጥበቡን በልቡናችን ሳይብን አሳድሬብን። አንቲ ውእቱ ገራይት ዘይተዘራ ውስቴታ ዘር ወጻምኔ ክፍሬ ህይወት በውስጧ ዘር ያልወደቀባት ገራይተ ሰሉስ አንቺ ነሽ። ያቺ ለታብቁል ባለ ቃሉ ፍሬዛ ተገኝታለች። መቤታችንም ተጸንደስ ባለ ቃሉ ፍሬዛባት ኢየሱስ ክርስቶስን ይዘሽ ተገኝተሻልና ገራይተ ሰሉስ አንቺ ነሽ። አንድም ገራይተ አብርሃም አንቺ ነሽ። እግዚአብሔር ገራይቱ ለአብርሃም እንዲል የዚህ አብርሃም ከአቤትነት ያላት እርሻ ነበረችው። ላይላዋን ዘር ይዘራታል ተክሊ ተክላታል ውስጥዋን መብርሌ መርጠብ እየሰራ ያችን እየሸጠ ይመገባታል። ከድንግል ከአቤትነቷን አይሻም ድንግል በክሌናትና አንድም ሙሴ በራይ ያያት እርሻ አንቺ ነሽ። አዎ ከባለማልነት የተነሳ ባለማልነት ያደፋፍራልና ጌታ ሙሴ ከለታቱ ባንዳቸው ቀን ጌታን ፊትህን ላይ ወዳለሁኝ አለ። አልቦ ዘሬ ገጽ ወሃዩ ፍቴን አይቶ መዳን የሚቻለው የለም አለ። ግድ ብሎ ዘበዘበው። እንኪያው ዘር ካልወደቀባት እርሻ ስንዴ አምጥ ተሰዋልኝ አለ። ለጊዜው ሙሴስ የሆገም ሁሉም ደቂቀ እስራኤል ብለዋል። ለጊዜው እውነት መስሎት 40 ቀን ሙሉ ሲባክን ይሰነብታል። ፍጻሜው ግን ከድንግል ማርያም ተወልጄ እገለጽልሃለሁ ስለኝ ነው እንጂ ብሎ በዚህ ተረድቶታል። ይኸውም ባልቀረበትም በደብረ ታቦር ተወልዶ በደብረ ታቦር ተገልጾለታልና። አንቲ ውእቱ መዝገብ ዘተሳየጠ ዮሴፍ ወረከበ በውስቴታ ባህሬ እንቆ ክቡረ ዮሴፍ እየጸፋ ያበጃት ድል በውስጣ የከበረ እንቆ ኢየሱስ ክርስቶስን ያገኘባት መዝገብ አንቺ ነሽ። ዮሴፍ እየጸፋ ድል ባብጅተዋል። ይትሜሰል ወልድ ስጋሃ በስጋሁ ወብርሃነ በመለኮቱ እንዲል ዘውእቱ መድኃኒነ ኢየሱስ ክርስቶስ ይኸውም ሳይፈታው አይሄድም መድኃኒታችን ኢየሱስ እንቁ ያሉ መድኃኒታችን ኢየሱስ ክርስቶስን ነው። ተጸውረ በከርስኪ 9 ወር ከ5 ቀን በማይጸነች ተሸከምሽው ወለርኪዮ ስታለ በዚህም ዓለም ወልደሽዋልና ገራይት የተባልሽ አንቺ ነሽ። ፍሬ የተባለ ልጅሽ ነው። መዝገብም የተባልሽ አንቺ ነሽ። እንቁም የተባለ ልጅሽ ኢየሱስ ክርስቶስ ነው። ሰአሊ ለነ ቅድስ እኔት በድንግልና እንዲህ ካሉ ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አይምሮን ጥበቡን በልቡናችን ሳይብን አሳድሪብን። ተፈሴ ወላዲተ እግዚ ሴቶሙ ለመላእክት የመላእክት አሴታቸው የሆንሽ የጌታ እናቱ በቤታችን ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ደስታ ይገባሻል። አሴቶሙ አላት አሴቶሙ አላት አዎ ነቢያት አሴቶም የጌታ እናቱ የመላእክት አሴታቸው የሆንሽ የጌታ እናት እመቤታችን ወይ ደስ በልሽ ደስታ ይገባሻል። አሴቶም ዋላት በንጽህና በቅድስና ብትመስላቸው ደስ ብሏቸዋልና እህትን እነያ እንዴ ተፈስሆ ንጽሕት ዜናሆሙ ለነቢያት ዜና ነቢያት ቅድስት ድንግል ማርያም እመቤታችን ወይ ደስ በልሽ ደስታ ይገባሻል። ዜናውም ዋላት እሷን ሲያወሩ እሷን ሲናገሩ ይኖሩ ነበርና አንድም ዜና ነቢያትን ፈጽመሽ የመላእክት ደስታቸው የሆንሽ የጌታ እናት እመቤታችን ቅድስት ድንግል ማርያም ወይ ደስ ይበልሽ ደስታ ይገባሻል። ተፈሲስ መረከብኪ ሞገስ እግዚአብሔር ይኸውም እግዚአብሔር ከአንቺ ጋር አንድ አካል አንድ ባህርይ ቢሆን ነው። አንድም እግዚአብሔር ከአንቺ ጋር አንድ አካል አንድ ባህርይ ቢሆን የእናትነት ክብር ባለሟልነትን አግኝተሻልና ደስ ይበልሽ ደስታ ይገባሻል። ተፈሲስ መተወከፍኪ ቃሎ ለመላክ ፍስሐ ኩሉ ዓለም ዓለም ሁሉ የሚቀበለው ዓለም ሁሉ የተቀበለው የመላኩን ቃል የዓለም ሁሉ ደስታ የሆነ የመላኩን ቃል አምነሽ ተቀብለሽዋልና ደስ ይበልሽ ደስታ ይገባሻል። ዮም ተወልደ ለክሙ እግዚኦ መድን በአገረ ዳዊት ዘውእቱ ክርስቶስ እንዴ ተፈሴኦ ላዲ ተፈጣሪ ኩሉ ዓለም ሁሉ ዓለም ተለወድሬሁ ካለው ሲለይ እንዲህ ይላል። በ22ቱን ስነ ፍጥረት እንደ ወርቃን ከብሎ እንደ ሸማ ጠቅሎ ኩሉ በማለት ተናገረው ፍጥረቱን ሁሉ በአዲስ ተፈጥሮ በባህሪ ተፈጥሮ የፈጠረ የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ ደስ ይበልሽ ደስታ ይገባሻል። ሰአሊ ለነ ቅድስት እኔት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳል ለመኝልን። አይምሮን ጥበቡን በልቡናችን ሳይብን አሳድሬብን። ተፈሲስ መድሎ ተሰመኪ ኦላዲተ አምላክ በእውነቱ የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ ደስ ይበልሽ ደስታ ይገባሻል። በእውነቱ አላት ርጉም ንስጥሮስ ሰወኬ ተሰመ ኦላዲተ አምላክ
ወአማነት ሰመው ለአሊታ ሰብ እንዴ የጌታ እናት አይደለችም ብሎ የሩቅቢስ እናት ናት ብሎ ክዷልና በእውነቱ አንድም ባገባው አለ በመልኩቱ አትወልደውና ከወልደ ማርያም በተስቢቱ አላ ወልደ ማርያም አቆበ ወልደ ማርያም በመልኩቱ አላ በከ መስራት ተስቢቱ እንዴል አንድም ይኩነኒ በማለት ተዘጋጅተሽ ተገኝተሻልና ደስ ተይ ገባሻል ሶበሰ ፈጠረ ሄዋ መቅደስ ለወልዶ እንዴ ተፈሲኦ መዳኒታ ለሄዋ የሄዋን መዳኒታ የጌታ እናት እመቤታችን ቅድስት ድንግል ማርያም ወይ ደስ በልሽ ደስ ተይ ገባሻል የሄዋን መዳኒታ አላት ወርቆይ ነሷል በእጅ ዘግቶይ ከብረዋል በልጅ እንዲሉ 5500 ዘመን በጋን መስዓት ዙራ ወርቃ ስትዞር ስትኖር ድናባታለችና የሄዋን መዳኒታ አላት አንድም መላከ እግዚአብሔር ለሰሎሞን እንደነገረው ሰሎሞን አምልኮተ እግዚአብሔርን አሰፋለው ሲል ከአይዛብ ሽዳዳግል መርጠው አገባ ሰሎሞን አብደ ሆነ በቅሬ ፍትወት እንዲል በዚህ ተስቦት አውት አመለከተ አመመት አዘነ መላኩም በቶ ማን ምን ያሳዝናል ላለው እኔ ያላዘንኩኝ ማን ይዘን አባቶች አብርሃም ይስሐቅ ያዕቆብ ዳዊት አምልኮተ እግዚአብሔርን እንደማር እንደወተት እንደፍትወት ሲመገቡት ይኖሩ ነበር እኔ ግን የአብርሃም ይስሐቅ ያዕቆብ ዳዊት ልጅ አካሄድ አጥፍቼ መንገድ ሰብሬ ሲሄድ እኔ ያላዘንኩኝ ማን ይዘን አለ እያዘነ አንዳች አይረባህም አዳም በተረገመ ጊዜ ተቀብላ የቀረች ዘር አለች ያቺ ስትወርድ ከአብርሃም በይስሐቅ ከይስሐቅ በያዕቆብ ከያዕቆብ በዳዊት ከዳዊት በአንተ አብራ ቀርታለች ወደ ሌሎች ወንድሞች አብራ ከሌለችም እና እሷን የተሸከመ ሞተ ስጋ ሞተ ነፍስ አያገኘውም አለው አዳም አሁን አዳም በተረገመ ጊዜ ተከፈሎ የቀረ ዘር አለ ማለት አይደለም በቅንጡንም በንጻ ጠባይ መፈጠሯን መናገር ነው እንጂ ተፈሲን ታጥቆያ ሊበለዘይ ሲስ ይወለ ኩሉ ፍጥረቱን ሁሉ በዝናብ አብቅሎ በጸባብ ስሎ የሚመግብ ወልደ እግዚአብሔር ንጉሥ ወልደ እግዚአብሔር ጡትሽን ይዟል በድንግልናሽን ተመግቧልና ደስ ይበልሽ ደስታ ይገባሻ ተፈሲኦ ቅድስት እሞሙ ለኩሎ ሙሄያዋ የሄያዋን ጻድቃን እናታቸውም መቤታችን ቅድስት ድንግል ማርያም ወይ ደስ ይበልሽ ደስታ ይገባሻል እሞሙ አላት የሚወለዱበት ደም ውሃ ከእርሷ ባህሪ ተገኝተዋልና ነዋ ወልድኪ ባለ ጊዜ ዮሐንስ ወልደ ነጎድጓድን የምንመስለኛን የአድራ ልጆች ይሁንሽ ብሎ በዕለተ ዓርብ ለእኛ እኛን ለእሷ አደራ ሰጥቶናልና ምከ ባለ ጊዜ ዮሐንስ ወልደ ነጎድጓድን ለምንመስል ለእኛ የአደራ እናት ሆናችሁ ብሎ እርሷን ለእኛ ሰጥቶናል። ይኸውም እናት ለልጇ ስታዝን ስትራራ እንድትኖር ስለዚህ እሷም ለእኛ ስታዝንልን ስትራራልን ትኖራለች። ናን ቃዷ ቤኪ ትስሃሊ በንቲ አለ ስለዚህ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ታማልጅን ዘንድ አይነ ህሊናችንን ወደ አንቺ እንሰቅላለን አለ። ስለዚህ እንለምንሻለን። ሳሊ ለነ ቅድስ ስኔት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳ እንለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድርብን። ይህ ሳሊ ለነ ቅድስት የልቁ አይደለም ያለ እንደሆነ ድንግል ሆይ ቅድስት ሆይ የጌታ እናቱ እመቤታችን ሆይ ንጉሥ ወልደ እግዚአብሔርን ወልደሽልናልና የሊቁ ነው ያለ እንደሆነ ድንግል ሆይ ቅድስት ሆይ የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ ንጉሥ ወልደ እግዚአብሔርን ወልደሽልን እኮ ወልደሽልናል እኮ መንክር ምስጢር አደረ ላይ ሌኪ ለመድኃኒተ ዚያነ እኛን ለማዳን ከወደ ዓለም ወደዚህ ዓለም መጥቶ በማይጸንሽ ድንቅ ምስጢር ተዋሕዶ ተደረገልን። ናርም ምስመ ይንክል ፈጽሞ ጥንቁቀ ነጊረ በእንተ በእውለ ውእቱ ገባሬ ሰናያት በብዙ መንክር ራእይ ናአኩቶ ለገባሬ ሰናያት እንዲል የእሱን የጌትነቱን ነገር በብዙ ህብረ መልክ በብዙ ህብረ አምሳል ፈጽመን ጠንቅቀን መናገር አይቻለንምና ናርምም ዝምንበል ዋህቢ ሀብታት ለኩሉ በብዙ ህብረ ራእይ እንዲል ለፍጥረት ሁሉ ሀብቱን እንደመጠኑ እንደ ችሎታ እየሰፈረ እየመጠነ እየለካ የሚሰጥ የሱን የጌትነቱን ነገር በብዙ ህብረ አምሳል በብዙ ህብረ ትንቢት ፈጽመን ጠንቅቀን መናገር ይቻለንም እና ናርምም ዝም እንበል አንድም በያላት ስጋዊውን ነው አሰርገዋል ባይ በስጋዊሁ እንዲል የሱን የትንቢት የሱን የስጋዊውን ነገር በብዙ ህብረ አምሳል በብዙ ህብረ ትንቢት ፈጽመን ጠንቅቀን መናገር ይቻለንም እና ናርምም ዝም እንበል ለሙሴ በአምሳለ ሐመልማል ለሙሴ በአምሳለ ሐመልማል ወነበልባል ለእዝራ በአምሳለ አንበሳ ለዳንኤል በአምሳለ እምን ለእርምያስ በአምሳለ ንስር ለጌዲዮን በአምሳለ ጠል ወጸምር ለኢሳያስ በአምሳለ ብእሲ በቃ መካ እንዲህ የሆነ በየጊዜው
ተገልጾላቸዋልና ኢየሱስን የብረ የኢየሱስን የስጋዩን ነገር በብዙ ህብራ ፍሳል በብዙ ህብረትን ቤት በጽመን ተንከከን መናገር አይቻለንምና አርመም ዘመንበል ሳል ኢላና ቅድስ እኔት በድንግልና እንዲካሉ ልጅሽ ክብሩን ጸጋውን እንዳይነሳ ለምኝልን አይምሮን ጥበቡን በልቦናችን ሳይብን አሳድርብን ቃላቤያው ዘወረደ ውስተ ደብረ ሲና ወደ ደብረ ሲና ሲወርድ የታየው የአባካላዊ ቃል ወውሃ በህገ ለሙሴ የሙሴ ህግን ጽፎ ሲሰጥ የታየው የአባካላዊ ቃል ከደነ ርዕሰ ደብር በጊሜ ወጢስ በጽልመት ወነፋስ የተራራውን ራስ በጉም በጭለማ በጢስ በነፋስ ሲጋርድ የታየው የአባካላዊ ቃል ወድምፀ ቃላ አቅርንት ይገስጽ ጽለለይ ቀውም በፍርሃት ሰርቶ ከሩቅ ቆሙትም በድምፀ ቃላ አቅርንት ሲገስጽ የተሰማው የአባካላዊ ቃል ሰአሊ ለነ ቅድስ እኔት በድንግልና እንዲካ ያለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን አይምሮን ጥበቡን በልቦናችን ሳይብን አሳድርብንና ወእቱ ኬዘ ወረዳ ቤኪ ወዳንቺ ወረደው ነውና ወዳንቺ ወረደው ነውዋ ታሪክስ እንደምንነው ቢሉ ጌታ ታሪክስ እንደምንነው ቢሉ ጌታ እስራኤል ከግብጽ እንደወጡ አዲሳን አትክልትናቸው ሲል በአምሳለ ንጉስ ሆኖ በዙፋን አልጋው ላይ ተቀምጦ ተገልጾላቸዋል። አሁን የዛሬው ንጉስ በአራቱ ማዕዘን ያሉት መኳንንቱ መሳፍንቱ ሲሰበሰቡ አረድ አንቀጥቅጥ የሚባል ልብስ ለብሶ ግራ ቀኝ ባሪያ አቁሞ የተራበ ለማዳ አንበሳ ከፊቱ አሳስሮ ስጋ እያሳየ ዛጉፍ ስጋ እያሳየ ነጋሪት እያስደረደረ ዛጉፍ እያስነፋ ይገለጽላቸዋል። ለእኔ ብትገዙልኝ እኔ እንዲያርጌ ጠላታችሁን አጠፋላቸዋለሁ፣ ለእኔ ባትገዙልኝ ግን እኔ እንዲያርጌ አጠፋቸዋለሁ ሲላቸው ነው። ይኸውም ምሳሌ ስላቸው ነው ጌታም ለእኔ ብትገዙ እኔ እንዲያርጌ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ ግን እኔ በጠላቶቻችሁ ላይ አድሬ አጠፋችኋለሁ እስራኤልን ሲላቸው ነው። ይኸውም ምሳሌ ነው። እሳት የፈታይነቱ፣ ነፋስ የመንቀይነቱ፣ ጽልመት ያለመመርመሩ፣ ግሜ የግርማው እንዘሰብህ እይክ ላይ ምሮ እንዳለ ኤርምያስ አንድም እሳት የመለኮት ነፋስ መንፈስ ቅዱስ ጽልመት የስዋሪው ግቤ የግርማው ግቤ የስጋዊ ምሳሌ ለቀውም በፍራት ለጊዜው ምጽአተ ሰባ ሰገላ ጥያቄ ምጽአተ እስራኤል ጥያቄ ፍጻሜ ግን ምጽአተ ሰባ ሰገላ ጥያቄ ለጊዜው ምጽአተ ንጉስ ጥያቄ ፍጻሜ ግን ምጽአተ ሰባ ሰገላ ጥያቄ ለቀውም በፍራት ለጊዜው እስራኤል ናቸው ፍጻሜ ግን ዮሴፍ ሰለሞን እመቤታችን ናቸው። አንዱ ደብረ ሲና ወጻ እሳት ወጢስ ወይም ነኪ ወጻ አምላክ ወሰብ ይላል። ደብረ ሲና ወጻ እሳት ወጢስ ወይም ነኪ ወጻ ድንጋጼ ዋውክ ይላልና ብሎ ድንጋጼ ዋውክ ይላልና ብሎ እሳት የፈታይነቱ እሳት የመለኮት ነፋስ የመንቀይነቱ ጽልመት ያለመመሩ በስጋዊ ያለመንበሩ ግሜ የስጋዩ ምሳሌ አንድም ደብረ ሲና ወጻ ንጋጼ ዋውክ ወምኔክ ወጻ አምላክ ወይሳብ ይላልና ብለው ሄሮድስ ከነሰራዊቱ ዲያብሎስ ከነአጋንንቱ ናቸው። ኦ ደብረ ነባቢት በትህትና መፍቀር የሰ ደብረ ነባቢት እመቤታችን ወይ ነባቢት አላት ከደብረ ሲና ሲለያት በዛች አዳምና ጌታና ሙሴ ተነጋገሩ እንጂ እሷ አልተነጋገረችም። እሷ ግን ተነጋግራ ለአጣን ስሬት ለጻድቃን እስቴት ታሰጣለችና ነባቢት አላት። አንድም ነባቢት በትህትና ይላታል መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትጸንስ ወልደ ወተሰሚዮ ስሙ አማኑኤል እንድል እንደሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች የሚለውን ከሚለው ምዕራፍ በደረሰች ጊዜ ከዛች ድንግል ዘመን ደርሼ ጫማዋን ተሸክሜላት ቁልቁለቱን አውርጃት ሽቅበቱን አውጥቻት አለች እንጂ እሷ ስትሆን በሆን ኳላለችም። ከዛም ከዘመኗ ደርሳለች። ከዛም ድንግል እሷ ሆና ተገኝታለች እና ነባቢት በትህትና ይላታ ተሰባ ምኔኪ ዘን በለውላጤ ሳይለወጥ ከስጋ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ ፍጹመ ስጋ ነባቢ ዘከማን በመንፈሰ ጥበብ አምላክ አደረ ላይ እንደኛ እንደኛ በነፍስ የምናገር ስጋን አምላክ ነስቶ ዘጠኝ ወር ከአምስት ቀን በማይጸኗ አደረ ሆነ ፍጹመ ሰባ ፍጹም ሰው ሆነ ከመያድህኖ አዳሜን ያድኖ ዘን ወይስራኤል ኃጢአት ወላ አዳም ኃጢአቱን የሚያስተሰርይለት ዘንድ ወአንብሮ ወሰማያት በሰማያትም በሰማይም በመንግስተ ሰማያትም ያስቀምጦ ዘንድ ወያግቦ ሀበዘ ትካት መንበሩ ወደ ቀደመ ክብሩ ይመልሶ ዘንድ በሳህሉ ወምህረቱ ፍጹም ቸርነቱ ሰአሊ ለነ ቅድስ እኔት በድንግልና እንዲካለው ልጆች ክብሩን ጸጋውን እንዳይነሳን ለምኝልን አይምሮን ጥበቡን በልቦናችን ሳይብን አሳድርብን በያለ ድንግል ይትካለ ተነግሮ የድንግል ጌትነቷ ገናንነቷ ልነገር አይቻልም ማለስ እንኳን እመቤታችን የሌሎች ደናግልቅሉ ለመነገር እንዳልተቻለ እናርቃዳ እናርቃዳ እነመሬና
ይቋ መስግናቸው መስግናቸው ባይፈጸምለት ውዳሴ ይሁድም ክብርከን ብሏቸዋል እንደነጸናቸው እንደቅድስናቸው መጣና ለማሰገንኳቸው ሲላቸው ነው። እስመ እግዚአብሔርያ ጌታ መርጧታልና መርጦስ መዳደረገላት ተለኝ እንደሆነ ጻው አደረ ላይ ለሃ ዘአድሩ ሰብርሃና በብራን በብራን አዳራሽ በብራን ሰቀላ በብራን ዱንካን አድሮ የምንወርሱ የተኞር ካምስት ቀን መጥቶ በማይጸኗ አደረ። አባልቦ ዘይቀርቦ የሚቀርቦ የሚመስሎ የገንዘብ የሚቀርቦ የሚመስሎ የሌለ ብሎ እግዚአብሔር አለው ቀጸለለት ብርሃን ላለው ቀጸለለት አንድም በመፍጠር በመፍጠር በገንዘብ በመፍጠር በገንዘብ በማድረግ የሚቀርቦ የሚመስሎ የሚስተካከሎ የሌለ ብሎ እግዚአብሔር ላለው ቀጸለለት መላእክቱን ሱንካ ይርቁ ይቀርቡ ይላቸዋል። ፈጽሞ ማይቀርቡ ፈጽሞ ማይርቁ ሱንካን ሲጌታ ማደሪያ ዮሐንስ አፈወርቅ ማደሪያ ቅሎ እንዳልተመረመረ አታታይስ እንደብሎ ይስ እንደምንደብሉ ዮሐንስ አፈወርቅ አሁን ይስ እንደምንደብሉ ዳንኤል አባ ዮሐንስ አፈወርቅ ከንጉሱ ከንግስቱ ጋር ተቃዋሞ ሞቶን ተግዞ ታስሮ ሞቶ ነበር ተጎርቶ የሆነ ተጠቅሞ የሆነ ብሎ አሰባስቦም ተጎርቶ የሆነ ተጠቅሞ የሆነ ብሎ ሱባኤ ገባ። አስቦ ሱባኤ ገባ። ሱባኤውን ሲፈጽም አስቦ መልቀረ ሱባኤ ገባ። ሱባኤውን ሲፈጽም መልአኩ መካነ ጳጳሳትን አዝሮ ተመልሶ ሲመጣ ከዚያ ቆሞ አዝኖ አገኘው። ከዚህ ለገባ ፍጡር ለተርላ ደስታው ፍጻሜ ያልነበረውም አንተን ምን አሳዝነዋል አለው። የመጣሁበትን ባላገኝ አለው የመጣሁበት ምን ኖረዋላ ብሎ ዮሐንስ አፈወርቅ ከንጉሱ ከንግስቱ ጋር ተቃውሞ ተግዞ ታስሮ ሞቶ ነበር ተጎርቶ የሆነ ተጠቅሞ የሆነ ብዬ አለው። እሱንማ መች ለባሰ ስጋ ገባሪ ንስሐ ያየዋል። እሱ እግረ መንበር ሆኖ ቅዱስ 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 እግዚአብሔር እያለ ሲያመስግን ይኖራል ብሎታልና ስንኳንስ የጌታ ማደሪያ ዮሐንስ አፈወርቅ ማደሪያ ቅሉ እንዳልተመረመረ ተጸውረ በከርሳ ተሳተ አውራ ሀዝ ጸጽ መልቶ የጸጽ ጎሎ የጸጽ መነገር ልማዱ ነው። አደርኮ ተሳተ አውራ አርጎ በደም እንዳለ ሰሎሞን ዘጠኝ ወር ከአምስት ቀን በማይጸኗ ተሸከመችው። ዘይት ራይ ወዘይት አወቅ ወለደቶ ማርያምን ዘድንግል ይቲ። ስለዚህ የማይታይ የማይመረመር እርሱን ድንግል ከድንግልናዋ ሳትለወጥ ወለደችው። ሳሊ ለነ ቅድስት ጽሌት በድንግልና እንዲህ ካለው ልጆች ክብሩን ጸጋውን እንዳይነሳ ለመኝልን አይምሮን ጥበቡን በልቡናችን ሳይብን አሳድሬብን። ዘውእቱ እብን ዘርእየ ዳንኤል ነቢይ ነቢዩ ዳንኤል ያየው ያ እብን ዘተበትከም ደብረ ነዋ ዘንበለ እብ የሰው እጅ ሳይፈነቅሉ የሰው እጅ ሳይፈነቅሉ ከታላቅ ተራራ ተፈንቅሎ ሲወርድ ዳንኤል ያየው ያ እብን ዘውእቱ ቃል ዘወፀ ቃል ይኸውም ሳይፈተው አይሄድም እብን ያለው ወልደ እግዚአብሔር ነው። ዘወፃ ማበአብ መጻ ወተሰባም ድንግል ከአብ አንድነት ወደ ሰው አንድነት መጥቶ ከቅድስት ድንግል ከስጋ ስጋ ከነብሷ ነብስ ነስቶ ሰው የሆነ እርሱ ነው። ዘንበለ ዘራ ብእሲ ዋዳነን እንበለ እድ ያለው እንበለ ዘር ሲል ጊዜ ገለጸ። እኛን እንበለ ዘር ሰው ሆኖ ያዳነን እርሱ ነው። ታሪክ ይስ እንደምንደብሉ ናቡከደነጾር የሚባል ገናና ንጉስ ነበረ። ከለታቱ ባንዳቸው ቀን በልቶ ጠጥቶ በሰገነቱ ሲመላለስ በፋርስ በባቢሎን በጽር በመሄዶን ያሉት የወንድ መኮንኖች የሴት ወዘሮች ሲፈቱ ሲያስሩ ሲወርቁ ሲነሱ አይቶ እኔ ይህንን ዓለም እንግል ቀጥቅጮ እንሰማቅልጮ ገዛሁት ከኔ በኋላ የሚነግሰው ንጉስ ብርቱ ሆን ደካማ ይሆን ብሎ አሰባስቦም አልቀረም። ሌሊት ከመኝቶ አስቦም አልቀረም። ቀን የለቀሙ ሌሊት ይቅሙ እንዲሉሉ ሌሊት ከመኝታው ላይ ተኝቶ ርሱ ዘወርቅ እንግዳው ዘብሩር አቁሁ ዘብርት ቆይሁ ዛጺን መንፈቀ እግሩ ዘልውክት ወዛጺን የሆነ ምስል ከፊቱ ቆሞ እሱን ሲመለከት ታላቅ ድንጋይ ሰው እጅ ሳይፈነቅሎ ከታላቅ ተራራ ተፈንቅሎ ወርዶ ምስሉን ቀጥቅጦ ተመልሶ ተራራውን ሲያይል አየ። ተራራውን ሲያይል አየ። ከመኝታው ቢነሳ ህልሙም ትርጓሜም ጠፋበት። ስለምን ነው ቢሉ የንጋት እንቅልፍ ነበረበትና አንድም ራዩ ግሩም ነበረና ደንግጦ አንድም ጌታ የዳንኤልን ክብር ራዩ ሊገልጽለት የዳንኤልን ክብር ሊገልጽለት ራዩም ትርጓሚም እንዲጠፋበት አድርጓል። እሱም ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠቢባን ካህናት ነበሩት። እነሱን አሰብስቦ ዛሬ ህልም አይቼ አድሬ ራዩም ትርጓሚም ጠፍቶኝ ንገሩኝ አላቸው። ንጉስ ለእንግር ህልሞ ወመፈክራን ይፈክሩ ሎቱ ፈርዖን አልሞ ለዮሴፍ ነገሮ ተረጎመለት። አንተ ከፈርዖን ትበልጣለህን? እኛ እስከ ከዮሴፍ እናንሳለን ንገረንና እንተርጉምልህ አሉት። አንዳችሁም ላስቸግራችሁ ብዬ አይደለም ጠፍቶኝ ነውና ንገሩኝ አላቸው። አዎ ቀን ስጠን አሉት። ድህረሰ ካላ ነገር ተፈጥሮ ኋላ ሌላ ነገር አሳክላችሁ አስመስላችሁ
ተነግሮኛላችሁ አሁን ተዝ ስለኝ በልቡናይ ሲወጣ ሲወርድ ይሄን ግዜ ነገሩኝ እንጂ አላችሁ እነሱም ቢያወጡ ቢያወርዱ ቢወጡ ቢወርዱ አጥቶት እሱም እንኪያው ካበላው አብልቼ ከጠጣው አጠጥቼ ማኖራችሁ ፈራስ አይደላችሁ አልጋልባችሁ በቅሎ አይደላችሁ አላሰግራችሁ ወነሳውት ተሰይፋቸው ብሎ ሰያፊውን አዘዘው ሰያፊውን አዘዘው ሰያፊውም አሪዮክ ይባለው ወጥቶ ወነሳ ወጻ አሪዮክ ወነሳ አዘይክትሎም ለጠበብ ተባብሎ ንላል ወጥቶ አንገታቸውን ይነሳሳላቸው ሲጀምር ዳንኤል ደረሰ ስለበይነምን ተወጻ ጽሁፍ ትዛዝ ማመንጉስ እንዲያለ ጭንቅ ትዛዝ ከንጉሱ ዘንድ ስለምን ታዘዘው ንጉሱ ህልም አይቶ አድሮ ራዮም ትርጓሚውም ጠፍቶት የሚነግረው አቶ አለው ቀተዋቸው ገብተ ንገርልኝ እኔ ነግራቸዋለሁና አለው ገብቶ ነገረለት ግባ አለው ገባ ንገረኝ በላ ንገረኝ አለው ከለታቱ ባንዳቸው ቀን በሰገነት በልተ ጠጥተ ስትመላለስ በባህርስ በባቢሎን በጽር በሜዶን ያሉ የወንድ መኮንኖች የሴት ወዘሮች ሲፈቱ ሲባስሩ ሲወርቁ ሲነሱ አይተ እነ አለ ማለት እንደ ግል ቀጥቅጨው እንደ ሰማ ቀጥቅጨው ገዛውት ከኔ በኋላ ይነክስ የሚነሳው ንጉስ በርቶኔ ሆነ ደካማ ይሆነ ብለ አሰብከ ማልቀረ ለሊት ቀን ይለቀሙ ለሊት ቀሙ እንዲሉሉ ለሊት ከመኝታ ላይ ተኝተ ከመኝታ ላይ ተኝተ ርሱ ዘወርቅ እንግዳው ዘብሩር አቁየው ዘብርት ቆየጹ ዛጽን መንፈቀ ይግሩ ዘሉክት ዛጽን ይሆነ ምስል ከፊቱ ቆሞ አንተን ሲመለከት ታላቅ ድንጋይ የሰው እጅ ሳይፈነቅሎ ከታላቅ ተራራ ተፈንቅሎ ወርዶ ምስሉን ቀጥቅጦ ተመልሶ ተራራውን ሲያይል አያህ አላየህም አለው። ዛቲ ህልሜ ፈቅር ሊተ ህልሜ ስልሜ ናትና ተርጉምልኝ አለው። አልተረጉምልህም ይለዋል። እሾማለሁ እሸልማለሁ እና ተርጉምልኝ ይለዋል። በአገረ መንግስት የተረጉምለታል። ርሱ ዘወርቅ የተባለች ባቢሎን ናት። ተርጉምልኝ አለው። የተረጉምለታል። ርሱ ዘወርቅ የተባለ ከአንተ ነው። ወርቅ መክብበ ነውያት ነው። አንተም ንጉሰ ነገስት ነህና ከወርቅ ቀጥሎ ማዕረግ የብር ነው። ካንተም ቀጥሎ የሚነክሰው ዳሪዮስ ነው። ዳሪዮስ እንግዳው ዘብሩር የመንግስተ ዳሪዮስ። አዎ ከወርቅ ቀጥሎ ማዕረግ የብር ነው። ካንተም ቀጥሎ የሚነክሰው ዳሪዮስ ነውና አቁየው ዘብርት መንግስተ እስክንድር ብርት። አዎ ከመንግስተ እስክንድር በራስ ይመቱት ከሩቅ ይሰማል። የስሙን ዜናትን ቢቱ ዜና መንግስቱ ጽንፍ እስከ ጽንፍ ይሰማለታልና ቆየጽዩ ዛጽን መንግስተ ቂሮስ በረት አራቱ ማዕደናት አንድ አድርጎ ይዛል። እሱም አራቱን መንግስት አለም አራቱ ማዕዘና አለም አንድ አድርጎ ይገዛልና መንፈቀ እግሩ ዘልዩክት ዛጽን እሱ ከሞተ በኋላ ተከፋፍሎ መንግስቱ የሚይዙ ሁለቱ ሀያላን ባሮቹ ሁለቱን ድኩማን ባሮቹ ናቸው። ሁለቱ ሀያላን ባሮቹ በጥልሞስ አብይ አንጥያቆስ ናቸው። ሁለቱ ድኩማን ባሮቹ ሰልፎስ ድማጥሪያኖስ ናቸው። አንዱም በመዋይልሆም ለምንቱ ነገስት ይመጽ አምላከ ሳይል ይላልና ብሎ በአገረ መንግስት ይተረጉምላታል። ርሱ ዘወርቅ የተባለች ባቢሎን ና ጽዋ ወርቅ ይህቲ ባቢሎን ይላታልና እንግዳው ዘብሩር መንግስተ ባቢሎን ከመንግስተ ጽር ከባቢሎን ወደ ጽር አቁየው ዘብርት መንግስተ ፋርስ ከጽር ወደ ፋርስ ቆየጽዮ ጻጽን መንግስተ አቁየው ዘብርት መንግስተ ጽር ከጽር ከሜዶን ወደ ከመንግስተ ሜዶን ከጽር ወደ ሜዶን ቆየጽዮ ጻጽን መንግስተ ፋርስ ይችን መንግስተ ፋርስ አንድም ፋርስ ላይ አሸጋሽጎ መንግስተ ቆየጽዮ ጻጽን መንግስተ ሮም ይችን ሮም መንግስት ለይቷት አያውቅም ነበርና ጌታም ሰውም የሆነ ስጋም ለብሶ በሮማውያን መንግስት ነውና መንፈቀ እግሩ ዘልውክት ወዛጽን በዘራይ ጓለሙያ የሚወለደው እኩል ድኩም እኩል ሀያል ነው። አንድም በአቆልቃ ሆኖ ታይቶታል ያሉ እንደሆነ እንደ ድንኳን አፍራሪቆን በአግድም ሆኖ ታይቶታል ያሉ እንደሆነ እንደ አልጋ ሸንኮር በአቆልቃ ታይቶ እንደ አልጋ ሸንኮር ታላቅ ድንጋይ የሰው እጅ ሳይፈንቅሎ ከታላቅ ተራራ ተፈንቅሎ ወርዶ ምስሉን እንደ ቀጥቅጦ ምስሉን ቀጥቅጦ እንደ ሰማ ቅልጦ ተመልሶ ተራራውን ሲያይል ማየትህ ወልደ እግዚአብሔር ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም እንበለዘር ከሰማይ ሰማያት ወርዶ በስጋ ተወልዶ የቀደመ መርገመ ስጋ መርገመ ነፍስን እንደ ቀልቀጥቅጦ እንደ ሰማ ጥብጦ ተመልሶ አብን ኃይሎ አብን መስሎ
የመኖሩ ምሳሌ እንዲህ ባለ ምሳሌ ታይቶ ይሆናል አለው። ከዚህ ሳይን ይደርስበታል ወኛና አለሱን ካንስ አንተ ልጅ የልጅ ልጅህም አይደርስበትም አለው። ከዚህም በኋላ ቤትበደርነቱን ሰጥቶ ሹሞታል ሸልሞታል። ሰለስቱ ደቂቀንም ቀኛ ዝማች ግራ ዝማች ብሎ ሹሟቸዋል ሸልሟቸዋል። ሳሊለነ ቅድስ ስሌት በድንግልና እንዲህ ካለው ልጆች ክብሩን ጸጋውን እንዳይነሳል ለመኝልን አይምሮን ጥበቡን በልቡናችን ሳይብን አሳድሬብን ኮንኪ አዝቀ ንጹዋ አዝቀ ሰሉስን ሆንሽ ሁለት አዝቀ ሰሉስን ሆንሽ አንድም አዝቀ አብውን ሆንሽ ሁለት ንጽሕተ እንዲል አንድም አዝቀ አቢሜሌክን ሆንሽ። ታሪኪስ እንደምነው ቢሉ ኤርምያስ ኢየሩሳሌም እንደምትጠፋ ህዝቡ እንደሚባረኩ ቤተ መቅደስ እንደምትፈርስ አውቆ ትንቢት ሲናገር ይኖር ነበረ። ደቀ መዛሙርቱ ባሮክ አቢሜሌክ ይህን እየሰሙ አርየነ ሙስና ለኢየሩሳሌም አርየነ ሙስና ለኢየሩሳሌም እያሉ ይጸልዩ ነበረ። ጸዋዊ በደረሰ ጊዜ አርየን ኬዝ የገብሮ ለአቢሜሌክ ኢትዮጵያዊ የአቢሜሌክ ኢትዮጵያዊ ደግ ሰው ነው፣ እኔንም ጸልዩ ከፈለገ ኩስ ያዳነኝ እሱ ነውና የምሰውርበትን ግለጽልኝ ብሎ ወደ እግዚአብሔር አመለከተ። ፈኖ አባቅል አግሪጳስ ድዌ የሚፈውስበትን እጸ በለስ አምጣልኝ ብለው ወደ ተክሉ ቦታ ላከ። ሆነ እንደ አሰባወሬ ከዛ ሰውረዋለሁኝና ድዌ የሚፈውስበትን እጸ በለስ ቆርጦ አምጣልኝ ብለው ወደ ተክሉ ላከ። ጊዜው ፀሐይ ነበረ። እሱም ቆርጦ ሲመለስ ዋይ ፀሐይ ጸናበት ወሬ እጸ ይላል ጭፍቅ ያለች ዱር አገኝ። እሱም ከጥቂት ተኝቼ ልነሳ ብሎ 66 ዓመት ከዛች ስር ተኝተዋል። በ66 ዓመቱ ቢነሳ ፀሐይ ከጊዜያቷ ጥቂት አዘንብላ አገኛት። ልሄድ ብሎ ቢል ጎዳውን ጠፋበት። ምን አገኘኝ አሁን መምሬ እንቅልፌ ባይለቀኝ ነውን? መምሬ ኤርምያስ ይቆጣኛል እንጂ ከእንቅልፌ ጥቂት በጨመርኩባት ነበር እያለ ይህንን ሲያወጣ ሲያወርድ ከጽዋው የተረፈ አንድ ሳያብ አረጋዊ አሻግሮ አየ። አንተ ሰው ብሎ ተጣርቶ የኢየሩሳሌም በዛን ጊዜ ከጽዋው የተረፈ ሰው የለም፣ መላኩ በሽማግሌ አምሳል ሆኖ ታይቶታል እንጂ እንዲሉ ታይቶታል እንጂ አንተ ሰው ብሎ ተጣርቶ አይቴኑ አንተ ሰው ብሎ ተጣርቶ የኢየሩሳሌም ጎዳና ቤት በኩልና ለው አንተኑ ነግዳ ለኢየሩሳሌም አንተ ሰው የኢየሩሳሌም እንግዳዋ አንተ ነህን? ኢየሩሳሌም ማ ከጠፋች 66 ዓመት አይደለምን? አሉ አንተ ሰው አዎ አንተ ሰው ኦሪት አክብር ገጸ አረጋዊ ትላለች እንጂ ጁጁ ጃውጋ ብዬ በሰደብኩ ባወርኩ ነበር። አሁን መምህር ኤርምያስ ድዌ የሚፈውስበትን እጸ በለስ ቆርጦ አምጣልኝ ብሎ የቆረጥኳት እጸ በለስ ደሟ ስንጸበጸብ ቅጠልዋ ሳይጠወልግ አግኝቻት እንዴት ትለኛለን? አንተ ሰው ደግነህና እስቲ ብሎ አይቶ አንተ ሰው ደግነህና በደግነት እግዚአብሔር ሰውረው ነው እንጂ ኢየሩሳሌም እስከጠፋች ጊዜ ከጠፋች 66 ዓመቷ ነው። ሰደብከኝም አልሰደብከኝም የወጣበት ጊዜ ወራ ምክር ነው ወራ ዘር ነው አለ። ወራ ምክር ነው ያለው እንደሆነ ወራ ዘር ነው ያለው እንደሆነ ወራ ምክር ነው ብሎ ባልጠፋ በአሕዛብ አገር አሻግሮ አይቶታል። በዚህ የኢየሩሳሌምን ጥፋት ተረድቶታል። ወንድሜ ባሮክሳ አለ እሱስ አጽማበውን ይጠብቅልሃል አለው። ወስዶ አገናኘኝ ብሎት ወስዶ አገናኝቶታል። የናፍቆት ያህል ሁለት ሰዓት ያህል አንገት ለአንገት ተያይዞ ይለቃቀሱ ጀመር። መምህር ኤርምያስ ሳ ለመኑ ተዘክሮ ለኤርምያስ እሱንስ ትምህርቱን የሚቀበልለት አቶ ባቢሎን ለባቢሎን ይንከራተትልሃል አለው። ወንድሜ ባሩክ ይንከራተትልሃል አለው። እሱም ወንድሙ ባሮክን ጽዋውን የገለጸልን አምላክ ሚጠቱን ይገልጽልን ዘንድ ሱባኤ እንግባ አለው። እንኪያው ሱባኤ እንግባ ተባብሎ ሱባኤ ገቡ። ሱባኤያቸውን ሲፈጽሙ መልአኩ መጥቶ ሰላም ለከ ወባረኩ መጋቢ ሃይማኖት፣ የሃይማኖት አዳግሽኝ የሆንክ ባሮክ የጤና ይስጥህ፣ እንደምን አለህ? ህዝቡ ምጠት ሊደረግላቸው 4 ዓመት ቀርቷቸዋልና የተፋታችሁ አትጋቡ፣ የተጋባችሁ ተፋቱ የሚል ደብዳቤ ጽፈ ስደድላቸው አለው። ማን ይወስድልሃል? አሁ የሚወስድልህን እኔ ሰድላለሁ ብሎ ንስር ሰዶለታል። ንስሩም መጥቶ ሰላም ለከ ባሮክ መካሬ ብርሃነት፣ በበጎ ነገር የታወክ ባሮክ ወይ ጤና ይስጥ እንደምን አለ አለው። እሱም ቢያመሰግኑት በመስገን ልማድ ነውና ሰላም ለከ ንስር ሩይ ማይባ ወምር ብርሃና ይንቲ ከአይን ጥሬት የተነሳ በበጎ ነገር የታወክ ንስር ወይ ጤና ይስጥ እንደምን አለ ብሎ አው ለህዝቡ የተጋባችሁ ምጠት ሊደረግላችሁ 4 ዓመት ቀርቷችኋል፣ የተጋባችሁ ተፋቱ፣ የተፋታችሁ አትጋቡ የሚል ደብዳቤ ጽፎ ለምልክት ያህል 15 የበረስ ቋንጣ አስሮ
ጨምሮ ካንገቱ አስሮ እተመሰለ ለቁርአን አተመሰለ አላህ ተመሰለ ለርግብ ዛግባት ቃላ 60 ጊዜያት አበነው ቁርአን አተመሰለ ርግብን መሰላት ደግሞ ጸላያን ሰኒያን አጋንንት ከጎዳና ቆይተን እንቀወማለን ቢሉ በድሮም ባለ እግዚአብሔር አርባኛ እንደወራው ገረፈላጻ ሆነ ወዳ ወዲ ሳትል ተወርውረ ባቢሎን ድረስ አለው። እሱም አርባኛ እንደወረወረ ፈላጻ ሆኖ ወዳ ወዲ ሳይል ተወርውሮ ባቢሎን ቢደርስ ኤርሚያስ ሰው ሞተበት ሊያስቀብር ደረሰ። እሱም በፈረሰ ግንብም በደረቅ እንጨት ላይ ሆኖ ቢሉ ኤርሚያስ ኤርሚያስ ብሎ በሰው ቃል ተጣርቶ ምጥጥ ሊደረግላችሁ አራት ዓመት ቀርቷቸዋልና የተፋታችሁ ተጋቡ፣ የተፋታችሁ አትጋቡ፣ የተጋባችሁ ተፋቱ ብሎ ደብዳቤውን አስከሬኑ ላይ ጣለው። ሞቱም ተነስቶ ባሮክ አቢሜሌክ እንዴት ናችሁ ይላችኋል አላቸው። እነሱም ቀድሞ ለአባቶቻችን በአምሳለ ሐመልማል ወመልማል በአምሳለ ጠል ወጸምር በአምሳለ እብን ይገለጽላቸው ነበር። ዛሬ ደግሞ ለእኛ በአምሳለ ንስር ተገለጸልን ብለው አንገት ለአንገት ተያይዞ ይለቃቀሱ ጀመር ይኸውም ምሳሌ ነው። በዛች በዛች 66 ዓመት የነበረ አባረ ስጋን ተጠፋባት። በእመቤታችንም 5500 ዘመን ይኸውም ምሳሌ ነው። የዛች በ66 ዓመቷ ደሟ ሲንጸፈጸፍ ቅጠሏ ሳይጠልግ እንደተገኘች እመቤታችንም እንደተገኘች በ66 ዓመት የነበረ አባረ ስጋን ጠፋባት። በእመቤታችንም 5500 ዘመን የነበረ አባረ ነፍስ ጠብቶብሻልና እስከ አቢሜሌክ አንቺ ነሽ። አንድም ከአዳም ጀምሮ እስከ እመቤታችን ቢቆጥሩ 10 ሱባኤ ትውልድ ይሆናል። አው የዛች ደማ በ66 ዓመቷ ደማ ሲንጸፈጸው ቅጠሏ ሳይጠልግ እንደተገኘች ከእመቤታችን ጀምሮ ከአዳም ጀምሮ እስከ እመቤታችን ቢቆጥሩ 10 ሱባኤ ትውልድ ይሆናል። ለአዳም የተሰጠ ነጻ ጠባይ በእመቤታችንም አላደፈባትምና። ኦ ሙዳይ አሚን ርት የታመንሽ ሙዳይ አንቺ ነሽ። አሚን ልጇ ሙዳይ እርሷ አሚን ልጇ ርትዕት ሃይማኖቶም ለቅዱሳና በዊነ የቀናች የአባቶቻችን ሃይማኖት አንቺ ነሽ። በቀናች ሃይማኖት ተራራ ያፈርሱባታል፣ ባህር ይከፍሉባታል፣ ድዌ ይፈውሳባታል፣ ሞት ያስነሱባታል እንደ ኤልሳ እንደ ኤልያስ፣ ድዌ ይፈውሱባታል እንደ ጴጥሮስ እንደ ጳውሎስ፣ ተራራ ያፈርሱባታል እንደ አብርሃም ሶርያዊ፣ ባህር ይከፍልባታል እንደ አባዬ ወስጣቴዎስ። ንጽሕት ወላዲተ አምላክ ድንግል እትም እትምት የውስጡ ነው። ንጽሕት ቅድስት ድንግል ማርያም እመቤታችን ሆይ ወለርኪ ለነ ቃለ አብ ኢየሱስ ክርስቶስ መጻ ለመድኃኒትነ መጻ ሲል ነው። እኛን ለማዳን ከሆነ ዓለም ወደዚህ ዓለም የመጣ የአብ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን። ሳሊ ለነ ቅድስት እሬት በድንግልና እንዲህ ካሉ ልጆች ክብሩን ጸጋውን እንዳይነሳ ለምኝልን። አይምሮን ጥበቡን በልቡናችን ሳይብን አሳድርብን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ የጌታና የጌታ እናቱ የብርሃን እናቱ አንቺ ነሽ እያልን አንቺን ብቻ እናከብርሻለን፣ እናገንሻለን አለን፣ እናመሰግንሻለን። አንድም የብርሃን እናቱ የጌታ እናቱ አንቺ ብቻ ነሽ እያልን አንቺን እናከብርሻለን፣ እናገንሻለን አለን፣ እናመሰግንሻለን። እንተ ጾርኪዮ ለቃል ዘይትራ የማይታይ የማይመረመር እርሱን ተሸክመሸዋልና። ድህረ ወለድኪ ኪያሁ ነበርኪ በድንግልና እሱን ከወለድሽው በኋላ በድንግልና ጸንተሽ ኖረሻልና። በስብሐት ወባርኮት ያብዩኪ በፍጹም ክብር ያከብሩሻል፣ ያገኑሻል አለ፣ ያመስግኑሻል። አንድም እንደገና ነው ብሎ አክብሯት አግኗት አመስግኗት ሲል ነው። ሰአሊ ለነ ቅድስት እኔት በድንግልና እንዲህ ካለ ልጆች ክብሩን ጸጋውን እንዳይነሳን ለምኝልን። አይምሮን ጥበቡን በልቦናችን ሳይብን አሳድርብን። አይ ልሳን ዘይክል ነቢበ ዘይት ነገር በንቲያኪ ኦ ድንግል ንጽሕት ንጽሕት ቅድስት ድንግል ማርያም እመቤታችን ሆይ ለአንቺ ስለ አንቺ ድንቅ ድንቅ የሆነው የምንነገረውን ነገር ማወቅ የሚቻለው መናገር የሚቻለው አንደበት ወንዴም እንደምን ያለ ድንቅ ነው። እንኳንስ ለሌላ ለእመቤታችን ቅሉ እንዳልተቻለ አተታይስ እንደምን ነው ቢሉ ከባለሟልነት የተነሳ ባለሟልነት ያደፋፍራልና ከዕለታቱ ባንዳቸው ቀን ሐዋርያት እመቤታችንን ሰማይና ምድር የማይወስኑትን አምላክ እንደምን አድርገሽ ወሰንሹ፣ ሰማይና ምድር የማይችሉትን አምላክ እንደምን አድርገሽ ጸንደሹ፣ እንደምን አድርገሽ ወለድሽ እስቲ ንገሪን አሏት። ተውኝ ይህ ሳስቦ ይንም በአባት ድንጋጭ የድንጋጭ ይለኛልና ተውኝ አለቻቸው። ግድ ብሎ ዘበዘቧትን ኪያስ እጄን እግሬን ልቤን ደረቴን እያዙኝ አለቻቸው። እጇን እግሯን ልቧን ደረቷን እያዘዋት ከዕለታቱ ባንደቸው ቀን መጻ ግሩም መላክ ወገሰሰ አስፎ ዘይማን ኮነ ብስተ ሕይወት ግሩም መላክ መጣ ቀኝ ጎኑን ዳሰሰ ብስተ ሕይወት ሆነ በልቶ አበላኝ ወገሰሰ አስፎ ዘጸጋም ወኮነ ጽዋ ሕይወት ግራ ጎኑን ዳሰሰ ጠጥቶ አጠጣኝ ብላ ጊዜው ኪያፍያ ነበረ ብላ
ካፊያ ነበር በላ የቤተ መቅደስ ቅጽሯ ከሶስት ተከፋፈለ ብላ ከደገኛ ሚስጥር ገባለው ስትል ምብረቅ ነጎድጓድ ሆነ። ሐዋርያት በያሉበት ደንግጠው ወደቁ። በቤታችንም ደንግጣ ወደቀች። መልአኩ ቅዱስ ገብርኤል መጥቶ እናንተስ ብትሆኑ ለባለሟልነት ቢያበቃችሁ ሰማይና ምድር መርምረው ማወቅ ያልተቻላቸውን ምስጢር እንረዳዋለን ብላችሁ ለምን ጀመራችሁ? አንቺስ ብትሆኚ ሰማይና ምድር የማይወስኑትን አምላክ ለመጽደስ ለመውለድ ቢያበቃሽ እንዲያለው ምስጢር አስረዳዋለሁ ብለሽ ለምን ጀመርሽ? አሁን እቺን ዓለም ያለ ጊዜዋ አሳልፋችኋት ነበር ብሎ ገሥጿቸው ሄደዋልና እንኳንስ ለእመቤታችን ለሌላው ቅሉ ለእመቤታችን ቅሉ ለእመቤታችን እንዳልተቀሉ እንዳልተቻለ ሙለ ቃል አብ ያበካላዊ ቃል እናቱ እመቤታችን ቅድስት ድንግል ማርያም ሆይ ወንኪ መንበሮ ለንጉስ ለዘይ ጸውርዎ ኪሩቤል ለሚሸከሙት ንጉስ መንበርን ሆንሽ። በብርሃን በቅዳሴ በመላት ይገለጽላቸዋልና አንድን ኪሩቤል ለሚሸከሙት ለንጉስ ለንጉስ ማደሪያ ንሆንሽ። በብርሃን በብላት በቅዳሴ በዘፈቀደ ይገለጽላቸዋልና ናስተበጻኪ ኦቡርክ ወረክት እናከብርሻለን እናገንሻለን ያለን እናመሰግንሻለን። ወንዘክር ስመኪ በኩሉ ትውልደ በልጅ ልጅ ሁሉ ስምሽን እንጠራለን አለ። በትውልደ ሲየም በትውልደ ካም በትውልደ ያፌት ወርግብ ሰናይት ሙለ እግዚእነ ኢየሱስ ክርስቶስ ርግብ ሰናይት ጌታ እናት እመቤታችን ቅድስት ድንግል ማርያም ወይ ርግብ አላት በልጇ ርግብ አላት ርግበ ሰሎሞን ርግበ ኖ ርግበ ሰሎሞን ርግበ ጳውሎስ ይላታል። እና አንድም በልጇ ርግብነት እሷንም ርግብ ይላታል። በዛ በኦሪት አውታ በኦሪት ኮሳኩሳን ጸሊማን ቀያን አርጋ ባሉ አውታረ ደብተራ ኦሪቱን ይቃወሙታል። ሌዋዊ አውታረ ደብተራ ኦሪቱን አውታረ ደብተራ ኦሪቱን በዛ በኦሪቱ ጸሊማን ኮሳኩሳን ቀያን አርጋ ባሉ አውታረ ደብተራ ኦሪቱን አይቃወሙም። ጻዳ ርግብ አለ አውታረ ደብተራ ኦሪቱን ይቃወማል። ሌዋዊ አውታረ ደብተራ ኦሪቱን ይቃወምብኛል ብሎ ደብድቦ ገሎታል። አይሁድም ጌታችን ኢየሱስ ክርስቶስ መስዋዕትን ኦሪት አይሁድም ጌታችን ኢየሱስ ክርስቶስን ኦሪትን ያሳልፍብናል ብለው በግፍ ደብድቦ ገለውታልና በልጇ ርግብነት እርሷንም ርግብ ይላታል። ሰአሊ ለነ ቅድስ እኔት በድንግልና እንዲካሉ ልጅሽ ክብሩን ጸጋውን እንዳይነሳ ለመኝልን። አይምሮን ጥበቡን በልቡናችን ሳይብን አሳድሪብን። ተፈሲ ኦ ማርያም እሙ አመ እናት ገረድ የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ ደስ በልሽ ደስታ ይገባሻል እና እናት ይላታል። እንደ ሰውነቱ ገረድ ይላታል እንደ አምላክነቱ። ስመለዘው ውስተ ጽንኪ ሲብህዎ መላእክት በክንድሽ የታቀብሽውን መላእክት ያመሰግኑታልና ኪሩቤል ይሰግዱ ሎቱ በፍርሃት ኪሩቤል በፍርሃት ይሰግዱለታልና ሱራፌል ዘንበለ ጽራት እንበለ እረፍት ሲል ሱራፌል ያለ እረፍት ያመሰግኑታልና ይሰፉ ክነፊሆሙ ወይብሉ ዝንቱ ንጉእቱ ንጉሰ ስብሃት እዘ ይሰፉ ሲል ክንፋቸውን እየዘረጉ የክብር ባለቤት በዚያም በዚያም ቢሉ ይገለጽ ጽላቸዋልና የክብር ባለቤት ይሄው የክብር ባለቤት ይሄው እያሉ እያመሰግኑታል። ክንፋቸውን እየዘረጉ እንዲህ ያመሰግኑታል። አተታይስ እንደምን ነው ቢሉ በክሌ ክነፊሁም ይከድኑ እግሮም በክሌ ክነፊሁም ይከድኑ ገጾም በክሌ ክነፊሁም ይከድኑ እግሮም በክሌ ክነፊሁም ይሰርም ጽንፍ እስከ ጽንፍ በሁለቱ ክንፋቸው ፊታቸውን ይጋርዳሉ በሁለቱ ክንፋቸው እግራቸውን ይጋርዳሉ በሁለቱ ክንፋቸው ጽንፍ እስከ ጽንፍ ይረባሉ በሁለቱ ክንፋቸው ፊታቸውን ይጋርዳሉ በሰማይ አንተ ነህ ሲሉ በሁለቱ ክንፋቸው እግራቸውን ይጋርዳሉ በምድርም አንተ ነህ ሲሉ በሁለቱ ክንፋቸው ጽንፍ እስከ ጽንፍ ይረባሉ። ትምህርተ ተልእኮ ነው። አንዱም በሁለቱ ክንፋቸው ፊታቸውን ይጋርዳሉ በሰማይ ሙሉ ነህ ሲሉ በሁለቱ ክንፋቸው እግራቸውን ይጋርዳሉ በሰማይ ሙሉ ነህ ሲሉ አንዱ በሁለቱ ክንፋቸው ፊታቸውን ይጋርዳሉ። አእምሯችን በገጸ አእምሮ ውስጥ ነው ሲሉ በሁለቱ ክንፋቸው እግራቸውን ይጋርዳሉ። በእግረ ሕሊናችን ባህርይህን መረማመድ አይቻለንም ሲሉ በሁለቱ ክንፋቸው ጽንፍ እስከ ጽንፍ ይረባሉ። እልውቱ ይከድኑ ገጾ ይገሪሆም በሐዋርያ ትምህርተ መስቀል እንዳለ ሊቁ ሁለቱን ክንፋቸውን ላይ ታች ግራ ቀኝ ሲሉት እንደ አርያ መስቀል ሆኖ ይታያል። ከዕለተ አርብ በፊት እንዲሆነ መታየታቸው በዚህ አርያ ተሰቅለ ዓለምን አዳንክ ሲሉት ነው። ከዕለተ አርብ ወዲህ እንዲሆነ መታየታቸው በዚህ አርያ ተሰቅለ ዓለምን ታድናለ ሲሉት ነው። አንድም መርምረው ባይመረመርላቸው ለሊ ከተጠይቅ ርዕሰ ከብለ እውቀትን ለእርሱ ይሰጡታል። መጻ የእስራኤል ኃጢአት አለ የሰውን ሁሉ ኃጢአት ያስተሰርይ ዘንድ የሰውን ሁሉ ኃጢአት ይቅርል ዘንድ መጻ አለ እንጂ ሰው ሆነ ሲል ነው። በፍጹም ቸርነቱ ሰአሊ ለነ ቅድስ ጽንዕት በድንግልና እንዲህ ካሉ ልጆች ክብሩን ጸጋውን እንዳይነሳ ለምኝልን። አእምሮን ጥበቡን በልቦናችን ሳይብን አሳድርብን። ልመና ሶም ከብ በእመቤታችን ከበቁ በኋላ በቅዱሳን ሁሉ የለባቸውን በቀደመ ልመናዋ ክብር ጸጋ ታሰጥ ስለሆነ እንዲህ አለ እንጂ
እንጂ ከዚህም ስለርሱ ሳም ተነስተት አድርጋለሽ እሱም እጅነስ ይቀራል ከበረከቷ ይከፈለን ውርዳሴ አለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበበ እለተ ረቡዕ ይቆየን።